ብርሃን አልነበረም ብርሃን ስለሆነው ሊመሰክር መጣ እንጂ እውነተኛው ብርሃን ይመጣ ዘንድ ያለው በጨለማ ለነበረው ሕዝብ ብርሃን ሆኖ የተገለጸ መድን ስለሆነ ዮሐንስ የሚመጣው ብርሃን መንገድ ጠራጊ ነበር እንጂ እሱ ራሱ እውነተኛው ብርሃን አልነበረም። ዮሐንስ ሕዝቡን እያጠመቀ ሲያዘጋጅ በጸጋ ይናገር ስለነበር መንፈስ ቅዱስ የመላበት ሕፃን ስለነበር ስለ ዮሐንስ ልደትና እድገት የሉቃስ ወንጌል የሚያስተምረን ታስታውሳላችሁ። መልአኩ ቅዱስ ገብርኤል ዘካርያስን ስለ ልጁ ስለ ዮሐንስ ካበሰረው በኋላ ወደ እመቤታችን መጥቶ ታላቁን የምስራች ዜና ሲናገር ዘመንሽ ኤልሳቤጥ ካረጀች በኋላ እነሆ ጸነሰች፣ ለእግዚአብሔር የሚሳነው ነገር የለም ብሏት ስለነበር ኤልሳቤጥን ሰላም ለማለት ድንግል ማርያም ስትሄድ የሰላም ፋሽን ቃል በሰማው ጊዜ ጽንሱ በማህፀኔ ምን አላለች ኤልሳቤጥ ዘለለ። ይሄ የሆነው በመንፈስ ቅዱስ ጸጋ፣ መንፈስ ቅዱስ በኤልሳቤጥ ስላደረ ጽንሱን የሚያዘልን ትንቢት የሚያናግር የእመቤታችንን ቡርክትነት የሚያስመሰክር ምስክርነት ሰጥታለች። ስለሆነ በመንፈስ የተቃኘው ዮሐንስ በጸጋ የሚያስተምር ስለ እውነት የሚመሰክር የእውነት ሐዋርያ ባለሥልጣንን የማይጠራ በዘመኑ የነበረው ሄሮድስ ከሕግ ወጥቶ የወንድሙን የፊልጶስን ሚስት ባገባ ጊዜ ዮሐንስ ሳይፈራ በግልጽ ተናግሮ የሰማዕትነት ዋጋ እንደከፈለ እናውቃለን። እንዲህ ክብር ያለው ሴቶች ከወለዱት የሚበልጠው የለም የተባለ ታላቅ ሰው ነው ዮሐንስ። ግን ብርሃኑ እሱ አይደለም። ለሚመጣው ብርሃን፣ ለአማናዊው ብርሃን፣ ለመድኃኔዓለም ለኢየሱስ ክርስቶስ ምስክር ይሆን ዘንድ መጣ። ያ ብርሃን ከድንግል ማርያም ተወለደ። የተወለደውን ጌታ ብርሃን እናቱንም በብርሃን ብላ ቤተክርስቲያናችን ይህንን ታስተምረናል። በዘፍጥረት ታሪክ እንደምናነበው ዓለም በጨለማ በነበረበት ሰዓት ብርሃን ይሁን ብሎ የብርሃናት ጌታ የሆነ የብርሃናት ምንጭ የሆነ አምላክ ከጨለማ ብርሃንን መፍጠር የሚችል ምንም የማይሰወርበት ጌታ ብርሃን ሆኖ ተገለጸ። ብርሃንነቱ በሕይወቱ እንዴት እንደተገለጸ ባጭር ባጭሩ እናያለን። ሲጀመር በልደቱ ሰዓት ቤተልሔም በምትባለው ገሊላ አካባቢ በምትገኘው በዛች በትንሿ መንደር ብዙዎች ይንቋት በነበረችው ከተማ ሚኪያስ የተባለው ነቢይ ትንቢት የተናገረላት አንቺ ቤተልሔም የይሁዳ ከተማ ሆይ፣ የኤፍራታ ምድር ሆይ፣ ከታላላቅ ነገሥታት አታንሽም። በአንቺ አወጣጡ ከቀድሞ ጀምሮ የሆነ ዘመን የማይቆጠርለት ጌታ በአንቺ ይወለዳል። ያ ዘመን የማይቆጠርለት አምላክ ሲወለድ በሥጋ ዘመን ይቆጠርለታል ብሎ የቤተልሔምን ክብር ተናግሮ ነበር ነቢዩ። በቤተልሔም ሕፃኑ ሲወለድ መወለዱ ዜናው በመላእክት ነው የተነገረ። መላእክትና ሰዎች በህብረት የዘመሩባት ቦታ ቤተልሔም ነው። የቤተ ክርስቲያን ምሳሌ ናት። በቅዳሴ ሰዓት መላእክትና ሰዎች እኛ በማይገባን መልኩ በህብረት ምስጋናን ያቀርባል። ኢትዮጵያዊ ሊቅ ቅዱስ ያሬድ ዮ አደ መሬተ ኮኑ መላእክት ወሰብከመ ይሰብሕዎ ለክርስቶስ በቃላሙ፣ መላእክትና ሰዎች ክርስቶስን በህብረት ያመሰግኑት ዘንድ ዛሬ አንድ ወገን ሆኑ ነው። በዚህ ቀን ሉቃስ ምን ይለናል? መላእክቱ የምስራችን ሊነግሯቸው ለነማን? ለእረኞች። የሚያሳዝናችሁ እግዚአብሔር በጣም የሚደንቀው በጣም እንደሚከበሩ እግዚአብሔር እንደሚያከብራቸው አስበው ራሳቸውን የሚያሳብቡ ሰዎች እግዚአብሔር አይፈልጋቸው። የልደቱን ታላቅ ዜና ታላቅ የምስራች ዓለሙ የተደነቀበትን ነገር መልአክ ለእነማን የተናገሩ? ለእረኞች። ያው በገጠሩ አካባቢ ብዙ አላውቀውም፣ እረኛ እንደ ስድብ ይቆጠር ነው?
እገሌ ቆረኛ ነው ወይ ወያው የተናቀ ሊሆን ይችላል። የተናቀውን የሚያከብር አምላክ በሰው ዘንድ ተራ ስራ ለሚሰው ከብቶች ለሚጠብቁ ላልተማሩ ፊደል ላልቆጠሩ ሰዎች በመላክ አንደበት የመወለዱን ዜና ተናገረ። ክብርና ምስጋና ለአምላካችን። ድንግል ማርያም እመቤታችን በጸሎቷ እንዳለችው አበው ለትሑታን ዋግበውም በረከቱ ለርቡባን፣ ትሑታን ከፍ አደረጋቸው፣ በልባቸው ሀሳብ የሚታበሩ ዕውሮችን ትዕቢተኞችን ደግሞ ከዙፋናቸው ምን አደረጋቸው? አዋረዳቸው። ይሄ እግዚአብሔር ስራ ነው። ትሑታንን ከፍ ማድረግ፣ የሚታበየውን ደግሞ ዝቅ ማድረግ። እግዚአብሔር ትዕቢትን ይጠላል፣ ትሑታንን ግን ከፍ ያደርጋል፣ ትሕትናን ይወዳል ተብሎ የተጻፈው ለዚህ ለእረኞች በልደቱ መልአክ ዜናውን ሲያውጁ ሉቃስ 2:9 ላይ የጌታ ክብር በዙሪያቸው አበራ። በዛን ዘመን እንደ ዘመኑ ኤሌክትሪክ በቴክኖሎጂ የሚበራ እዚህ ክሪስማስ እያሉ እንደሚለኩሱት አይነት መብራት የለም። ግን መልአክ ብርሃናውያን ስለሆኑ የምስራች ሲነግሯቸው የጌታ ክብር በቤተልሔም ዋሻ አበራ። ከልደቱ ጀምሮ ብርሃንነቱን የገለጠ አምላክ አለን። ክብርና ምስጋና ለእርሱ ይሁን። ወደ ወንጌሉ አገልግሎት ስንሄድ ወንጌሉ በክብር ነው የተገለጠ። ለብርሃን ጌታ ይመሰክር ዘንድ የመጣው ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሕዝቡን ልብ ካዘጋጀ በኋላ መድኃኒታችን ኢየሱስ ክርስቶስ ልክ እንደ ዮሐንስ የንስሐን ትምህርት በማስተማር ነው የጀመረ። ግን ክርስቶስ ሲያስተምር ምን ተባለ? የማቴዎስ ወንጌል ምዕራፍ 3:13 ላይ የዛብሎን ምድር፣ የንፍታሌም ምድር፣ የባህር መንደር፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ እነዚህ ሁሉ ሕዝብ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡት ሁሉ ብርሃን ወጣላቸው። በትምህርተ ወንጌል ጨለማ የሆነውን ዓለም የሚያበራ ታላቅ መምህር ስለሆነ መድኃኒታችን ሲያስተምር የወንጌሉ አገልግሎት ብርሃን ተብሎ ተገልጿል። በልደቱ የመላእክት ክብር አብርቷል፣ በቤተልሔም ዋሻ ብርሃን በርቷል፣ በትምህርቱ ደግሞ የሰዎችን ብርሃን አብርቷል። ለዚህም በግልጽ የዮሐንስ ወንጌል ምዕራፍ 8:12 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ምንድን ነኝ? ብርሃን ነኝ ተብሎ በግልጽ የተነገረው ቃል ተዘግቧል። እኔ የዓለም ብርሃን ነኝ ብሎ መድኃኒታችን ኢየሱስ ክርስቶስ ይህንን ተናገረ። እሚያሳዝነው ብርሃናዊውን ጌታ ያ ሰማይና ምድር እማይወስነው አምላክ ድንቅ በሆነ የተዋህዶ የምስጢረ ሥጋዌ ምስጢር ለማደሪያነት ከመረጣት ከድንግል ማርያም ተወልዶ ሲገለጽ ከጨለማ ሕይወት አውጥቶ ወደ ብርሃን ይመራቸው ዘንድ ሲሆን ይሄ ብርሃን ወደ ዓለም መጣ ይልና ዛሬ የተነበበው ወንጌል ልብ ብላችሁ ሰምታችሁ ከሆነ ወእሊያውሰ ኢተወፍዎ፣ ወገኖቹ ግን አልተቀበሉትም። አያሳዝንም? ሰው ጨለማን ሲመርጥ ጨለማን ነው ብርሃንን ነው የምትመርጡት? እግዚአብሔር መብራት አይጠፋም። ኢትዮጵያ ያለን ተማሪ እያለሁ ትዝ ይለኛል፣ አንዳንዴ መብራት ይጠፋብን ነበር። ፈተና በሚቀጥለው ሳምንት እየሆነ ጨለማ እንዴት እንደሚዘገንን ያኔ ነው ማስታወሱ። አንደኛ እንበሳጫለን፣ ማጥናት አንችል። ሁለተኛ ጨለማ ምኑ ደስ ይላል? እሚያሳዝነው አይሁድ በጨለማ መኖርን የመረጡ ብርሃናዊውን ጌታ ያልተቀበሉ፣ በጨለማ በመኖር በእውርነት የተቀመጡ አሳዛኝ ፍጥረቶች ናቸው። እኔ የዓለም ብርሃን ነኝ አላቸው። ያበራላቸው ዘንድ ወደደ። ያንን መድን ከሮማው ቄሳር ጋር አሳብቀዋል። አጣልተው በሊቃነ ካህናቶቻቸው አስፈርደው ሰቀሉ። ቅኑ ያድነን ዘንድ ስለመጣ የማዳን ስራው ፍቅሩ በዚህ መልኩ ይገለጽ ዘንድ ቢሆንም በዚህ እንኳን ንስሐ አልገቡ። ብርሃንነቱ በዓለም አብርቶ የአሕዛብ ብርሃን የተባለው ቅድም ሕፃኗ ጽዮን ትዘምር ነበር፣ በደማስቆ ብርሃን መታይ የራስ ምርጥቃ አደረከኝ። ይሄ የተባለው ስለማን ነው? ስለ ቅዱስ ጳውሎስ።
ጳውሎስ በጨለማ ከሚኖሩ ሰዎች መካከል ከታላቁ መምህር ከገማልያል እግር ስር ቁጭ ብሎ የተማረ ሰው ነበር። ግን ቅናት ነበረው የሚደንቃቸው እግዚአብሔር በጨለማ ያሉ ሰዎችን በቅንነትም ቢሆን የሚሰሩትን ስራ ከሰሩ ወደ ብርሃኑ ይመልሳቸዋል። በድፍረትና በትዕቢት በእናውቃለን ባይነት የሚያረጉት ከሆነ ግን በጨለማ ነው የሚሰሩ። ጳውሎስ ምንም እንኳን ከፈሪሳውያን ወገን ቢሆን ክርስቲያኖችን ሲያሳድድ የመጀመሪያው ቀዳሚ ሰማዕት ቅዱስ እስጢፋኖስ በድንጋይ ሲደበደብ ጳውሎስ የድንጋይ ወጋሪዎች ልብስ ጠባቂ ነው። በእስጢፋኖስ ሰማዕትነት ተባብሯል። ግን ምንድነው ጳውሎስን የለወጠው? የሚገርማችሁ ክርስቲያኖችን ሲያሳድድ ከዋሉበት አላሱን ሲከስ ይህንን የሚያደርገው ለአንድ ነገር ብሎ ነው። ለብር አይደለም፣ ለምን አይደለም፣ ለእግዚአብሔር ቀንቶ ነው። እግዚአብሔርን ያስደሰተ መስሎት ነው። እግዚአብሔርን ያስደሰተ መስሎት የእግዚአብሔር ወገኖችን ክርስቲያኖችን ያሳድድ ነበር። ይህን ቅንነቱን አውቆ ጌታ በደማስቆ መንገድ ላይ ከሊቀ ካህኑ ደብዳቤ ይዞ አሁንም ክርስቲያኖችን ለማሳደድ ሲሄድ በብርሃን መጥቶታል። ሳውል እንደተዘረረ ያናግረው ጀመር። ሳውል ሳውል ለምን ሰደደኝ? ሳውል ሳውል ለምን ታሳድደኛለህ? እማሳድድህ አንተ ማነህ? አላወቅም። የናዝሬቱ ኢየሱስ እኔ ነኝ። ልጆቼ ማሳደድ እኔን ማሳደድ ነው አለ መድኃኒታችን። ክብርና ምስጋና ለአምላካችን። የልጆቹ ስደት የሚገደው የልጆቹን መከራ የሚያውቅ ለታናናሾች ያደረጋችሁትን ለእኔ ያደረጋችሁትም ጌታ የልጆቹን ስደት እንደ ራሱ ስደት ቆጥሮ ለምን ታሳድደኛለህ አለው ሳውል። ሳውል የብረት ሰይፍ በሁለት በኩል የተሳለ ሰይፍ ላይ እግርን ብታስቀምጥ ለናስ ይልስብሃል፣ በሁለት በኩል ይቆርጥሃል። ሳውል ሰውን የተማረከው ምን ላድርጋል? ሂድ አናንያ የሚባል ሰው አለ፣ ታደርገው የሚገባህን ይነግራል። አናንያ ጠመቀው፣ ያውም እየጠራ ሊያጠምቀው ሲመጣ ወደ ጌታ ጸልዮ ምን አለ አናንያ? ጌታ ወይ ይህ ሰውዬ እኮ ያሳድደን ነበር፣ ለምንድን ነው አጥምቀው ያልከኝ? ዝም ብለህ ምልህን አድርግ፣ ምርጥቅ አድርጌዋለሁ። ቅርፊቱን ገፎ ጨለማነቱን አስወግዶ ስሙን ቀይሮ አምላካችን ወደ ራሱ